مدركاتين باولوسن ممسل على البيت مدركاتين قدوس بيتروسن ممسل على البيت مدركاتين قدوس يوحنسن ممسل على البيت اسما قربتيتي منغسه سمايا منغسه سمايا قربالچنا نساها غور تولو اواج يتنكربت نو ان متمق ملكوت قدوس يوحنس يقوموبت نو رهاب طم امايچل مكرا امايچل بردون አባራውን ቁንጫው የማይችል ከሆነ እንዴት ነው ሰይፍ ቢመጣ መከራ ቢመጣ እንዴት ነው ልናልፈው የምንችለው ነው እዛ መድረክ ላይ እንግዲህ ማታ ሰው ሲሰበሰብ ጾሙ ጻልዩ ለነ ነው እኔ ያሳፍረኛ እኛ መጠጥ ልንጠጣ ስጋ ልንበላ የተደላደለ አንዳንዶች ደው ማንዳንድ ጊዜ ይሄ አነስ ያለ ዝግጅት ምናምን ሲሆን ወሰዎቹ ካነሱ አንሰብክ የሚሉቋል ሐሌታ አይመጣ ኪዳን አይመጣ ቅዳሴ አይመጣ እጅን ቁራጥ እጅ ልጅ ነው ስለ ልጆች አስተዳደግ ስለ ልጆች ህይወት ይሰብክበታል እግር ቤተሰብ ነው ስለ ቤተሰብ ይሰብክበታል ይሄንን ይዞ ካልመጣ ጥክሱን ብቻ ይዞ ከወጣ አደጋ ነው ማለት ነው ደሞ በቤተክርስቲያናችን ላይ ቆመው من فكرنا بايزور سون مياشش سون ميبتن بايادر يا امام ميديانو رأياتشن يا تواهدو هايمانوتاتشنن ماسفافات بيتا كريستياناتشننم متأبكنا ሰላም ጤና ይስጥልኝ የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን እንግዲህ ከአንደኛው ክፍል የቀጠለውን ሳምንት ካደረግነው መድረክ አያያዝና መድረክ ምን መምሰል አለበት በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የሚለውን ጥያቄ ከሊቀትጓን መምህር ገብረ መስቀል ኃይለ መስቀል ጋር እንዳደረግን የሚታወቅ ነው በዛሬው መርሃ ግብራችንም ያንኑ ክፍል ሁለተኛው ክፍል ማለት ነው አብረናችሁ ቆይታ የምናደርግ ይሆናል እንድትከታተሉንና አብራችሁን እንድትቆዩ ባክብሮት እንጋብዛለን ሌላው መመሪያ አላቸው ወይ ጳጳሳት መነኩሳት ባታውያን መምህራን ሊቃውንት መመሪያ አላቸው ወይ መድረክ ሲመሩ ምንን መሰረት ማድረግ አለባቸው የሚለውን ማለት ነው ወይም ደግሞ ምንን መከተል አለባቸው ተብሎ ይጠበቃል በጣም ጥሩ ጥያቄ እንግዲህ በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 20 ላይ እንዲህ ይላል የእግዚአብሔር ቃል ማለት ነው በውሸት ዕውቀት ከተባለው ለዓለም ከመመች ከከንቱ መለፍለፍና መከራከር የራቅህ የተለየህ ሆነ ይላል የተሰጠህን አደራ ጠብቅ እንግዲህ ተመልከች ቅዱስ ጳውሎስ ለጢሞቴዎስ ያለው የውሸት ዕውቀት ለምሳሌ ትምርቱ የሌላቸው ዕውቀቱ የሌላቸው ሰዎች መድረክ የተሰጣቸው ሰዎች አሉ ወይ ከጉባኤ አሉ ወይ ከቆሎ ከአብነት ትምህርት ቤት አልዋሉ ወይ አንበው አልመጡ እዛው ቁጭ ብለው ስልካቸውን ያነባሉ ከስልክ ላይ እንደዚህ ጥቅስ ምናምን ማለት ነው እና በመጀመሪያ ዝግጅት ያስፈልጋል ማለት ነው ዝግጅት ያስፈልጋል በውሸት ዕውቀት ከተባለ ለዓለም ከመመች ለምሳሌ ሰፈሩ ውስጥ የሚያውቀው ነገር ይዞ መጥቶ መድረክ ላይ ይወጣና ይናገራል ከከንቱ መለፍለፍ መከራከር የራቅሁን ይላል ራቅ የተሰጠህን አደራ ተወጣ ማለት መድረክ ላይ አንድ ሰው ሲወጣ ሶስት ነገር ይጠበቅበታል አካባቢውን የሚመስል ርዕስ በዓሉን የሚመስል ርዕስ ለማን ነው ማስተምረው ብሎ መሄድ አለበት ለቅሶ ቤት የሚሰበከው ሌላ ነው ሰርግ ቤት የሚሰበከው ሌላ ነው እስር ቤት የሚሰበከው ሌላ ነው ስደተኞች ለስደተኞች የሚሰበከው ሌላ ነው ሁሉንም ያማከለ አሁን ለምሳሌ በኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ ምን ሰጠው ርስ ሁሉን ያማከለ እዛ ጋ ማን አለ ህፃናት አሉ ወጣቶች አሉ አረጋውያን አሉ ማዕከላውያን አሉ ያማከላል ተብሎ የሚመረጥ ርስ ነው
هلو مسلا لهون هول توات لما سبق مالتي السب سب على يدمو مسبق على هلو وات أتقول ما سارة كاي بتشاه يهونو بتال نحن نعلم وات أتقول شيء يهونو بتال يا ملايات أسفل كا هو توات كي هلو مزال هس أنا تيزمر على وات أتقول شيء زمر على قول ما سوتش ما تعلو أرجعه ما تعلو هلو مالو النسين يا مكلا رئيس يزوم هيدا لبنا وينم يلاتون الرئيس ما موتات على البال يا رسول مداني على مكونة جابرييل كونة مريم كونة تكلم عنوت كونة سعدك عن سماعتات ملائك بعلاج يا مت بالكونة نكس كونة إلا توني تملكته يا أسفل لك كلنا يمي ملكت ما هو على البال عندنا رئيس نونغري رئيس ممرات رئيس ممرات ولا تنيانا كرتمو ما نبغي لما سالي أكسد أكسش لا تكسو مثالي مستف يا سبلك لمثالي عند لوسا عينه بتحسن أكله كأنت أو تحت آلات له من دينه ترقوم ترقومون ما نبى لبنا عينه أو تحت آلات أجرن قرطات آلات أجرن أجرن قرطات آلات بلو بتشا مير كونا بكا أسوس من دين سيفنه إلى كعبت مالنا عينه أو تحت أجرن قرط أجرن قرط بلو أستمر يالنا مهدو مسناكل مالت مالت نوم ميلون راسو بدل ما جذب مسناكل أو يا يعني ما نبغى لبته يهنن الرئيس كسرته يهنن تمرت كاسته ماركو من دينه وترقومو عندم تاون جلال فتحنا جستال سنكسارال ليه وجه تمسح ساي وجهالو لتك أسوكس قال هيدو يميتشلو لمسالي عين عينهن ما هو تتحال بالنام يستنو سلاب على النام يستيوتي يساب كبتها الجين قرات الجين لجنو سلاب لجوه تشاست دارك سلاب لجوه شويت يساب كبتها اقر بيتسابنو سلاب يتساب يساب كبتها ايهنن يزوى كالمتا تكسون بيتشا يزوى كوتا عدقانو مالتا بزي سوستس اقالو تشي مارالو بالنام يستي مارالو باين بجي لجوه تشي مارالو بغير بيتسبوچ ይማራሉ ይሄንን ማንበብ እና ማገናኘት ያስፈልጋል ስለዚህ ማንበብ ያስፈልጋል ማለት ነው ርዕስ ከመረጠ በኋላ አካሉ ብዙ ወታም ያንሸራሽር አሁን ለምሳሌ ወጥ የሚፈላው በድስት ነው አይደል እንግዲህ አፉ አንድ ነው ሆዱ ግን ብዙ ነው አይደል በምን ነው የሚማሰል በማማስ ያደር መጠበቅ ያለብሽ አፉ ላይ በድስቱ አፍ ماما سيون كالاس جباش بوي ووشي هدنا ساتي يكاتلا ووشي نيالو مالف لكن دازنو مقبيو عندنو خودو جن سافينو سلازي بزي جباو ماما سيا خودو خلو عما سلو سياسة سلو تمالسو بزاو بافو يوتا ماما هرندل رئيس ساتة عفولاي ودوست جبا سيتوچو غاز عنات غارة غايان غازة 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 غاية زوران مجرشا عصرو بزوافو ليوات بزرس سلاس تمارن اكزهر مسكن بلو يعني نور اس عصرو تيوات عالمان كزار اس كارا تغنين تو سوچين عنس اوليواتو يميشلونا غروش مكامات عالبان مندنو مدم دمي عمي عدرقو ماسر عمي عدرقو مندنو لكن داس الوات يزا يتمرت اهون الزاوست يتماسلون بمولو عايزوهم سوو ودوستي عالون عايزوهم بمولو وي مغبيو علي وي موچو علي نات دز تمر يمتا ايي نو بلو ميزو نغر على چنقلاتو مياسقمطو نغر على 40 دقيقه يتلفلفون بمولو ميز چنقلات سلاليله معناتيه سلاز تمرت كونه 40 دقيقه استمر سبكت كونه چكن 20 دقيقه 20 دقيقه اونم بمولو ميز يله كن الليب وسط ميقمط وساني هونو نغروچ انقار يهونو نغروچ محل لاي متأيك عالب يسامونيا لا يسامونيا يعني يازون رسي تأيك عالشو كمالاسو يسامونو مهلا يتأيك عالشو بمحل يكبا إنا يسبك الزري على ممار على معنباب يوشة توقات لغنزبك كمنور عند الزهينات هيواتي عالشو سواج يتموتي وسنا عينات سواج عالهونو سواج عدراتشون لغوتو عيشلو مهلا ያው የመድረክ አያያዝን እንዲሁም ደግሞ መመሪያቸው ምን መምሰል አለበት የሚለውን ተመልክተናል መሰረተነታቸው ምን መሆን አለበት የሚለውን ዳሰው አልፈውልናልና
ሊቀትጓን መምህር ገብረ መስቀል አይለ መስቀል ከልብ እናመሰግናለን። ተመልካቾቻችን ይህ ዘውትር ቀዳሜ በእማማ ሚዲያ ተዘጋጅቶ የሚቀርብላችሁ የጥያቄዎቻችሁ መርሶች የተሰኘው መርሃ ግብራችን ነው። ጥያቄዎቻችንን ፈጽመናል። በመጨረሻም የቀረ እንዲሁም መመለስ አለባቸው ብለው የሚያስቡት መልእክትም አጠቃለው ለተመልካቾቻችን ያድርሱልን ሊቀጥቋል። መልካም ነው። እንግዲህ ወደ ማጠቃለያው ሲሄድ አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 21 ያለው ነው። አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 21 ላይ ያለው ለተማሪዎቹ ነው፣ ለሰሚዎቹ ነው። እውነትን የምታውቁ ስለሆናችሁ ውሸት ሁሉ ከእውነት እንዳልሆነ ስለምታውቁ ከውሸት ንግግር መራቅና እውነትን መያዝ ያስፈልጋችኋል ይላል። እንግዲህ ሰዎች እውነትን ከተማሩ እውነትን ከፈለጉ እውነት እግዚአብሔር ብቻ ነው። አንዳንዶች ውሸት ደስ ሊላቸው ይችላል። አንዳንዶች ደግሞ ገና ከመድረኩ ሲሰሙት የሚበሳጩ ይህንንስ አልሰማም ብለው ተነስተው የሚሄዱ ሰዎች አሉ። ይህም ተስፋ መቁረጥ ነው፣ ትዕግስት ማጣት ነው። ከእውነት ያልሆነውን ወደ ውስጣቸው ባያስገቡት መሳደብ መሳደብ የሰይጣን ነው። የስድብ አፍ ሰይጣን ነው። እውነትን ታውቃላችሁ ይላል። እውነትን ታውቃላችሁ። ውሸት ደግሞ ከእውነት ጋር አይስማምም፣ ስምምነትም ግንኙነትም የለውም። ሰባካያኑም አስተማሪዎችም እውነትን ብሰብክ በቤተ ክርስቲያን ላይ መዘባበት ቢቀር፣ ተረት ቢቀር፣ ጨዋታ ቢቀር የምናውቀውን ያክል ተናግረን ብንኖር፣ ውሸት ደግሞ ከቤተ ክርስቲያን ቢወጣ፣ አጠቃላይ ከቤተ ክርስቲያን ቢወጣ፣ እንደዚህ የመደጋገፍ የመደጋጎም የመጠጋገን መድረክ ባይሆን፣ ያም ጓደኛውን ነው የሚጋብዘው። እኔን ጋብዞኛል፣ ነገ ልጋብዘው ነው። ስለዚህ እውነትን ብንፈልግ የገንዘብ ማግኛ ብቻ ባናደርጋት ቤተክርስቲያን። ሌላው ቅዱስ ጳውሎስ ያለው ነው። ቅዱስ ጳውሎስ ምን አለ? ወደ ፊልጵዎስ ሰዎች ምዕራፍ 3 ቁጥር 17 ላይ ወንድሞች ሆይ እኔን የምትመስሉ ሁሉ ይላል። እኔን የምትመስሉ ሁሉ እንግዲህ ቅዱስ ጳውሎስን መምሰል እንዴት እንደሆነ ማየት ነው። የጻፋቸውን መልእክቶች 14 መልእክት ጽፏል። ስለ ክርስቶስ ስለ ጌታ ኢየሱስ ክርስቶስ ስለ አምላኩ እንደ በግ ታርዷል። ሕይወቱን የሰጠ ነው። ብዙ መከራ ተቀብሏል። ወንድሞች ሆይ እኔን ምሰሉ አለ። ብዙዎች ይላል ብዙዎች ከክርስቶስ መስቀል ርቀው ጠላቶቹ ሆነው ይመላለሳሉ ይላል። ኢየሱስ ክርስቶስ በመዘባበት አላዳነንም። ኢየሱስ ክርስቶስ በመሆን ነው ያዳነን እንጂ በመመሳሰል አላዳነንም። የዘበተበትን ቦታ የለም። የሳቀበትን ቦታ የለም። የሰደበትበትን ቦታ የለም። ሆ ብለው እንኳን ሲቀጠቅጡት ሲቸነክሩት አባት ወይ የሚያደርጉትን አያውቁትምና ይቅር በላቸው ነው ያለው። ስለዚህ መድረካችን ጳውሎስን መምሰል አለበት። መድረካችን ቅዱስ ጴጥሮስን መምሰል አለበት። መድረካችን ቅዱስ ዮሐንስን መምሰል አለበት። እንዴ አዋጅ የተነገረበት መድረክ ነው። እስመ ቀርበቲቲ መንግስተ ሰማያት፣ መንግስተ ሰማያት ቀርባለችና ንስሐ ግቡ ተብሎ አዋጅ የተነገረበት ነው። እነ መጥምቀ መለኮት ቅዱስ ዮሐንስ የቆሙበት ነው። ተራራው ዝቅ ይበል አዘቅቱ ይሙላ፣ ጠማማው ወባጣው አባጣው ይስተካከል ተብሎ አዋጅ የተነገረበት መድረክ ነው። ጌታ ኢየሱስ ክርስቶስ ይህንኑ አዋጅ ያወጀበት መድረክ ነው። መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ ራሳችሁን ለመንግሥተ ሰማያት አዘጋጁ ብሎ የተናገረበት መድረክ ነው። ኢየሱስ ክርስቶስ አጋንንት ያፈረበት፣ ክርስቶስ የነገሰበት፣ የእግዚአብሔር መድረክ ሥጋውና ደሙ የተፈተተበት፣ ሥጋና ደሙን የበላንበት መዘባበቻ፣ መሳሳቂያ፣ መዘላለፊያ፣ ሐሜት ዓለም አፈራቸው። በጣም የሚገርመኝ እንዴት ያለ ነገር ሐሜት ኃጢአት ነው ብሎ እየሰበከ እሱ ራሱ የሰው ስም አንስቶ ያለ ሀገረ ስብከት ላይ ልዩ ጉባኤ ሲጋበዙ ከአዲስ አበባ የሚሄዱ
زماريان سباكيان محليت هاي مطاب كدان هاي مطاب قداسي هاي مطاب مش الرشان مدرك لاي مطاب يتبلاشو نغر متحرم عالنبات زماريو واق زهرين لما قلقل نو مهيدي عالنبات اسوا زماري كالمتاج شلا اسوا سباكي كالمتاج تلالة قطرونو ميزو تنسو ناجو يا هاگر سفكت يا نزان سوا چكاب بزال مارا كرارو ساي كار زماريو ساد كار سباكيو ساي كار تقاب زو هوتيل تايزو اللاچو بمتو شيبر بولت متو شيبر يمي قطر كان مقباتشو كان ممنيتاتشو هوتيل يجازل لاتشو نايهي يتبلاش يسبكت زدي يتبلاش أسرار كبيتكسياناتشن موقوم عالبال من رباتشو اندازنو يتسبكو وانجيل يتسبكو اندازايدل عهون صوما نبياتنو صومو بلو الناسو قن هوتيل سقايا برلو سبا كان سمتشال هايش لما نوز أمومي له السامة درك لاين قدي ما تاسوسي سبا سب سومو ساليو للنلو اني أسافرين عرايو هونو مقينيت مشال على لبن سبا كيان هونو عرايو اتشكونا عبنت مالت من مالنو مسالي اكون انديت لا عرايا لنهون شلال انديت منفس كدوس انديت لا تربني شلال يهي بدا كبارنا واندمو اتشوي اني انا مسالو قدوس باولوس اكو طومي الله يلال تربي الله يلال تتمك الله يلال اكو سوست يغورن يتسبر يلال اكو ان رهاب طم مايتشل مكرا مايتشل بردون ابواراون قنطاو مايتشل كهونه انديت نو سيف بيمتا مكرا بيمتا انديت نو لنالفو يمنشلو نو حزبن اكو يزوم ميوطا نو حزبن اكو ميمرا نو سباكي مالك سلازي مدركاتشين አሰባበካችን ጉዟችን መመሪያችን አካሄዳችን መስተካከል ያለበት ይመስለኛልና ተመልካቾቻችን ዳኝነቱ የእናንተ ነው። ሐዋርያትን ሲለካቸው ከቤት ወደ ቤት አትዙሩ ያቀረቡላችሁን ብሉ ሰላማችሁን የሚቀበል ቢኖር ሰላማችሁ ይደርበል ሰላማችሁን የማይቀበል ግን ከዛ ቤት ስትወጡ የግራችሁን ተቢያራክፋችሁ ሂዱ ነው እኛ መጠጥ ልንጠጣ ስጋልን በላ የተደላደለ አንዳንዶች ደውም አንዳንድ ጊዜ ይሄ አነስ ያለ ዝግጅት ምናምን ሲሆን ወይ ሰዎቹ ካነሱ አንሰብክ የሚሉቋል በስሜ ሁለትም ሶስትም ያለው ጌታ ኢየሱስ ክርስቶስ እንዴት ሰው አንሶ እንዴት ተጠሩኛል አንሰብክ መኝታው አይመች ምግቡ አይመች እንዴዝ ለስብከት እኮ ነው ለአገልግሎት እኮ ነው በእውነት በስብከት ላይ ያላችሁ በክህነት ላይ ያላችሁ በዝማሬ ላይ ያላችሁ አስቡበት ቀጩ እግዚአብሔር ነው ሰዎች ላይ ቀጡ ይችላል ሰዎች ምንም ላይ ያደርጉ ይችላል ግን እግዚአብሔር በእውነት አላገለገልከኝም በእውነት አላገለገልሽኝም ብሎ ዱላውን ጅራፉን ካመጣው ማንም አይችልም ደግሞ በቤተክርስቲያናችን ላይ ቆመው من فكرنا بايزور سون مياشش سون ميبتن بايادركو انيا بيتا كريستيان وست دنبنيا مياز يل لمثالي تابوت وطا مدرك سيزور كل ساعه يفج اندغنا دمو غنزب سيلمن زاغا ريبورتو منو منو سينغر عند ساعه يفج لا تمرت ميسطو 20 دقيقه ليو بزا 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 يبا اش غنزب المناسي جاب 2 ساعه يا حزب تمسايتو انجو مناو ሁለተኛ بيقربني اسكيل سكيبس ايدرس يا دركوتا تملسو لمنطات تشكر ايه كله بيقرب بق دنبنيوቻችን باغباو قداسيو كيدانو تمرتو بق بسع ስለዚህ እንደዛ አይነን ነገር መቆም አለበት መመኖቻችን እንቆቻችን ናቸው ግን ገንዘቦቻችን ናቸው ደሞስ ከፋዮቻችን ናቸው መመመቻችን ከላይ እስከታች ድረስ ምን ከብርባቸው ያስቡን እናከናውናው እነሱ ናቸው እነኚህ እንደመኞች መያዝ ያስፈልገናል አለ ባይ ነኝ
እንግዲህ ውድ ተመልካቾቻችን በዚህ መራግብራችን በክፍል 1 እና በክፍል 2 ብለን ያዘጋጀንላችሁ መራግብር እንደወደዳችሁ ተስፋ እናደርጋለን። መድረክ ምን መምሰል አለበት? በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የመድረክ አያያዝና መሰረታቸውና ህጋቸውን በተመለከተ ሰፋ ያለ ውይይት አድርገውልናል። ማብራሪያ ሰጥተውልናል። ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል እንደተከታተላችሁ ከልብ ተስፋ እናደርጋለን። ሌሎችም ጥያቄ ካላችሁ በዚህ ዙሪያም እንዲሁም ደግሞ በተለያዩ ሐሳቦች ዙሪያ ላይ ጥያቄዎች ካላችሁ በዚሁ በዩቲዩብ ገጻችን እንዲሁም በቴሌግራም በፌስቡክ ገጻችን ላይ የተለያዩ ጥያቄዎቻችሁን ልታደርሱን ትችላላችሁ። በዚህም ፕሮግራማችን ላይ አለን የምትሉት ሐሳብ ጥያቄዎች ካላችሁ ወይም በዚሁ መራግብራችን ላይ መልስ መስጠት እንችላለን በዚሁ ሐሳብ ላይ የምትሉ ካላችሁ በራችን ክፍት ነው። በኮሜንቶቻችሁ እንድታደርሱን ስንል እንጋብዛለን። ስለተከታተላችሁን ልባዊ ምስጋናችን የላቀ ነው። ሳምንት እስከምንገናኝ ድረስ መልካም ቆይታን ተመኘን።